በዛሬው ወቅታዊ ልዩ ጥንቅራችን ደግሞ ስለ ጆሮ ኢንፌክሽን መንስኤዎችና መከላከያ መንገዱ የሚመለከት ፕሮግራም ይዞላችሁ ቀርቧል። መልካም ቆይታ። ጆሮ መመርከዝ ወይም ኦታይትስ ሚዲያ የሚባለው ኢንፌክሽን ወይም መመርከዝ የጆሮ መካከለኛው ክፍል ላይ የሚከሰት ችግር ሲሆን የጆሮ መካከለኛው ክፍል የዞትር ተግባሩን ሊያውቁት ወይም ማከናውን ሊያስቸግሩት የሚችሉ ችግሮች ማንኛውም ችግሮች ሲከሰቱ የጆሮ መካከለኛው ኢንፌክሽን ወይም ኦታይትስ ሚዲያ ወይም መመርከዝ ተከሰተ ብለን መናገር እንችላለን። እንግዲህ ይሄ የጆሮ መመርከዝ ወይም ኦታይትስ ሚዲያ የምንለው ብዙ አጣዳፊም ሊሆን ይችላል ወይም ስር የሰደደም ሊሆን ይችላል። አጣዳፊ የምንለው እንግዲህ ከ3 ሳምንት እስከ 4 ሳምንት ባለው ጊዜ ውስጥ የሚከሰት ኢንፌክሽን ወይም መመርከዝ ሲሆን ረጅም ጊዜ ዘላቂ ወይም ስር የሰደደ የጆሮ ህመም የምንለው ደግሞ ከ4 ሳምንት በላይና ወይም እስከ 3 ወር በላይ የሆነና ለረጅም ጊዜ የሚቆይ የጆሮ ችግር ያለባቸው ሰዎች ናቸው። ይሄም እንግዲህ ከአጣዳፊ የጆሮ ወይም አኪዩት ኦታይትስ ሚዲያ ከሚለው ተከትሎ ሊመጣ የሚችል ችግር ነው። አንደኛ የላኛው የአየር ቧንቧ ወይም የመተንፈሻ ክፍል ኢንፌክሽን ወይም በተለምዶ ጉንፋን የምንለው ሊያጋልጠን ይችላል። ሌላኛው አንድ ህፃን ከተወለደበት በኋላ እናቶች ጡት አለማጥባታቸው ለመጀመሪያው 6 ወር ጡት አለማጥባታቸው ሊያጋልጥ ይችላል። ሌላኛው ጡጦ ማጥባት ወይም በተለምዶ ይሄ ቦትል ፊዲንግ የምንለው እሱም ማድረጋቸው ለጆሮ ኢንፌክሽን ወይም ኦታይትስ ሚዲያ ወይም የጆሮ መመርከዝ ሊያጋልጠን ይችላል። ሌላኛው ሊያጋልጠን የሚችለው ክትባትን በአግባቡ አለማስከተም፣ ይህም ለጆሮ ኢንፌክሽን ሊያጋልጥ የሚችል አንዱ መንስኤ ነው። ሌላ በቤት ውስጥ እንግዲህ ሲጋራ የሚያጨስ ሰው ካለ ይሄም ሲጋራ የሚያጨሰው የተወሰነ በተለምዶ ፓሲቭ ስሞከር የምንለው የሚያጨሱ ሰዎች ለጆሮ ኢንፌክሽን ሊያጋልጥ ይችላል። የሰውነት የመከላከል አቅም አለመዳበር ወይም የሰውነት የመከላከል አቅም በተለያዩ በሽታዎች አማካኝነት መድከም፣ ይህም ለጆሮ ኢንፌክሽን የሚያጋልጥ ይሆናል። ሌላኛው እንግዲህ ሊያጋልጥ የሚችለው በቤት ውስጥ የአየር ብክለት በቤት ውስጥም ሊሆን ይችላል፣ በአካባቢያችንም ሊሆን ይችላል። የአየር ብክለት የተወሰነ ለጆሮ ኢንፌክሽን የማጋለጥ እንትን ይኖራቸዋል። ሌላኛው በህፃናቶች ላይ ከላንቃ ጀርባ የሚገኝ አዲኖይድ የሚባል አለ። አዲኖይድ የሚባል የቶንሲል አይነት አለ። ይህም ይሄ የጆሮ መካከለኛው ክፍል ከጉሮሮ የሚያገናኘውን ትቦ በከፊልም ሆነ ወይም ሙሉ ለሙሉ ሊዘጋው ስለሚችል ለጆሮ ኢንፌክሽን ሊያጋልጥ ይችላል። እነዚህ ሊያጋልጡ የሚችሉ ብለን የምንጠቀሳቸው ዋና ዋና መንስኤዎች ናቸው ማለት ነው። አንዲት እናት በመጀመሪያዎቹ 6 ወራቶች ህፃኑን ጡት ብታጠባው ጡት ማጥባት ካቆመች በኋላ ራሱ እስከሚቀጥሉት 6-12 ወራቶች የጆሮ ኢንፌክሽን የመከላከል አቅሙን ወደ 15-20% የመከላከል አቅም ይኖረዋል ማለት ነው። እንግዲህ ይሄ ጡጦ ማጥባቱ ያልኩ እነዚህን እንትኖች የመከላከል እንትኖች የሚያሳጣ ስለሆነ የልጁን ለጆሮ ኢንፌክሽን የመጋለጥ እድሉን የሚጨምር ይሆናል። ሌላኛው እንግዲህ እዚህ ላይ ሳልጠቅስ ያላለፍኩት አንድ እናት በምታጠባበት ወቅት አስተኝታ ማጥባቱ ለጆሮ ኢንፌክሽን የመጋለጥ እድሉን የሚጨምርበት ሁኔታ አለ። ይህም ምንድነው? በአስተኝታ በምታጥባበት ጊዜ የህፃናቶች ጆሮን የጆሮ ከጉሮሮ ከመካከለኛው ክፍል ጋር የሚያገናኘውን ትቦ አጭር ነው ህፃናቶች ላይ ሰፊም ነው።
ስለዚህ ወደ ጆሮ መካከለኛው ክፍል ለመግባት የምታጠባ ወይም በጥጡ የሚጠባ ወይም በጥጡ መልክ የሚጠባውን ተ ወደ ጆሮ መካከለኛው ክፍል የሚገባውን የፈሳሽ መጠን እድል ስለሚጨምር ለጆሮ ኢንፌክሽን የመጋለጥ እድላቸውን ይጨምራል ማለት ነው። ከፍተኛ ድምጽ የመጋለጥ አንድ ሰው ለከፍተኛ ድምጽ በሚጋለጥ ጊዜ የጆሮ መካከለኛ ኢንፌክሽን ወይም የጆሮ መመርቀዝን ላያስከትል ይችላል። ነገር ግን የውስጠኛው የጆሮ ክፍሎችን የነርቭ ጫፎች ቅድም አወቃቀሩ ላይ ስንገልጽ እንደተነጋገርነው የነርቭ ጫፎቹን የመጉዳት ሂደት ይኖረዋል። ያም እንግዲህ በሂደትም ይሁን በአጭር ጊዜም በአንድ ጊዜም ሊሆን ይችላል። እንደ ድምጹ ከፍተኛነት በአንድ ጊዜም ሊጎዳቸው ይችላል ወይም በሂደት የመጉዳት እድል ይኖረዋል ማለት ነው። ስለዚህ የድምጽ ብክለት ሊጎዳቸው የሚችለው የውስጠኛው የጆሮ ክፍል የሚገኙትን የነርቭ መቀበያ የነርቭ ጫፎች ነው እንጂ ለጆሮ መካከለኛው ኢንፌክሽን አስተዋጽኦ ላያደርግ ይችላል። የጆሮ መመርቀዝ እንግዲህ በሚከሰትበት ጊዜ እንግዲህ ቅድም ልንነጋገር ልገልጽ እንደሞከርኩት ሊያጋልጡን የሚችሉ ችግሮች አሉ። እነዚህ የሚያጋልጡን ችግሮች ጆሮን ከጉሮሮ ጋር የሚያገናኘውን ትቦ በከፊልም ሆነ ሙሉ ለሙሉ ሊዘጉት ይችላሉ። ልክ በሚዘጉት ጊዜ ጆሮ መካከለኛው ክፍል ላይ የሚጠራቀም ፈሳሽ ይኖራል። ይህ የሚጠራቀመው ፈሳሽ ለበሽታው መንስኤ ለሚሆኑት ባክቴሪያዎች ወይም ቫይረሶች ምቹ ሁኔታ ስለሚፈጥርላቸው የጆሮ ኢንፌክሽኑን ሊከሰት ይችላል። እነዚህም መንስኤዎች ባክቴሪያዎች በተለምዶ በአማርኛ ለመግለጽ ትንሽ ለሚያስቸግር ስትሪፕቶኮከስ ኒሞኒያ፣ ሄሞፊለስ ኢንፍሉዌንዛ ወይም ሞራክሲላ ካታራሊስ የሚባሉት ባክቴሪያ አይነቶች ዋና ዋናዎቹ የጆሮ መመርቀዝን ወይም የጆሮ መካከለኛው ክፍልን ኢንፌክሽን ሊያስከትሉ የሚችሉ ናቸው። ሌላ የቫይረስ አይነቶችም አሉ። እነዚህም ቫይረሶች የጆሮ መመርቀዝን ወይም ኢንፌክሽንን ሊያስከትሉ ይችላሉ ማለት ነው። እንግዲህ እነዚህ ባክቴሪያዎች የጆሮ መካከለኛው ክፍል ላይ ከደረሱና ሴትል ከተቀመጡ እዛ ውስጥ መግባት ከቻሉ አንድ ሰው ምልክቱን ሊያሳይበት የሚችልበት ሁኔታ ይፈጠራል ማለት ነው። እነዚህ ምልክቶች እንግዲህ ምንድነው? መጀመሪያ የሆነ ደረጃውን የጠበቀ ቀላልም ከባድም የሆነ የጆሮ ህመም ሊያስከትል ይችላል። የጆሮ ታምቡር እብጠት ሊፈጥር ይችላል። ፈሳሽ ሊኖር ይችላል። ብዙ ጊዜ ህፃናቶች ላይ ስለሚከሰት ህፃናቶች ጸባያቸው መቀየር፣ መነጫነጭ ሊያመጡ ይችላሉ። ጆሮአቸውን በተደጋጋሚ መነካካትም ሊያመጡ ይችላሉ። ትኩሳት ሊኖራቸው ይችላል። ማስታወክ ሊኖራቸው ይችላል። የምግብ ፍላጎታቸው ሊቀንስ ይችላል። ማስቀመጥም ሊኖራቸው ይችላል። ሰማንያ%ቱ የጆሮ መካከለኛው ኢንፌክሽን የሚከሰተው በህፃናቶች ላይ ነው። ከሁለት እስከ ስድስት ዓመት ባሉት ስፔሻሊ እስከ ስድስት ዓመት ባሉት ህፃናቶች ላይ 80%ቱ የጆሮ ኢንፌክሽን ይከሰታል። ስለዚህ ወላጆች ቅድም ሊያጋልጡ የሚችሉትን ነገሮች በተቻላቸው መጠን ጥንቃቄ ማድረግ ሊገባቸው ይችላል። የተነጋገርናቸውን እነዚህ ምልክቶቹ ከታዩ በኋላ እንግዲህ ወደ ህክምና ተቋም መውሰድ ሊያስፈልጋቸው ይችላል። ህክምና ተቋም ማንኛውም ህክምና ተቋም የህፃናት ስፔሻሊስትም ሊሆን ይችላል፣ የአንገት በላይ ስፔሻሊስትም ሊሆን ይችላል፣ ወይም የአዋቂ የህክምና ስፔሻሊስት ሊሆን ይችላል። አዋቂ ከሆነ ወደ ህክምና ተቋም ሄደው አስፈላጊው ምርመራ ማድረግ ይኖርባቸዋል። የግለ ታሪካቸውን መጥቀስ ያስፈልጋቸዋል፣ ያለውን ችግር። ከዛ በመነሳት እንግዲህ የጤና ባለሙያው አስፈላጊ በመሆኑ በሆኑ የመመርመሪያ መሳሪያዎች በመገልገል
ያለውን ችግር ተረድቶ ህክምናውን ሊሰጥ ይችላል። ስለዚህ እንደዛ አይነት ችግሮች በሚከሰቱ ምልክቶች በሚኖሩ ጊዜ ወደ ጤና ተቋም መውሰዱና ለጤና ተቋም ባለሙያ ማሳየቱ አስፈላጊ ነው ማለት ነው። ህክምናውን በተመለከተ እንግዲህ የችግሩ ሁኔታ አይነቱ ሊገልጽ ይችላል። ቀደም ለመነጋገር እንደሞከር ነው አጣዳፊ ሊሆን ይችላል ወይም ስር የሰደደ ወይም ረጅም ጊዜ የቆየ የጆሮ መካከለኛው ክፍል ኢንፌክሽን ሊሆን ይችላል። አንዳንድ ጊዜ ተወሰነ በራሱ ጊዜም የሚቆምበት ጊዜ ይኖራል። በቀላሉ ማስታገሻ በመስጠት ህመሙ የሚድንበት የሚፈወሱበት ነገር ሊኖር ይችላል። ደረጃው ደግሞ ከፍ ያለ ወይም የተወሰነ የተባባሰ ችግር ከሆነ መድኃኒት ወይም ጸረ ተዋሲያን መድኃኒትና የተወሰኑ አንዳንድ ጊዜ በአፍንጫ የሚሰጡ ጠብታዎች ይሄ የጆሮውን ከጉሮሮ የሚያገናኘውን ትቦ ለመክፈትና እንዲከፈት የሚረዱ የአፍንጫ ጠብታዎችን መስጠት ሊያስፈልግ ይችላል። ሌላኛው እንግዲህ ይሄ ዘለቄታዊ ወይም ስር የሰደደ የጆሮ ህመም የምንለው ነው። ይህ ከአጣዳፊ የጆሮ ህመም ጋር ተከትሎ የሚመጣው የጆሮ ህመም አይነት ሲሆን ይህኛው የጆሮ ህመም አይነት እንግዲህ የሚያስፈልገው ህክምና ጆሮ ታምቡር መቀደድ ይኖራል። ስለዚህ የጆሮ ታምቡር መቀደድ የቀዶ ጥገና ህክምና ሊያስፈልገው ይችላል። የተወሰነ የመስማት መጠኑ ከተለካ በኋላ በማሽን የጆሮ ቀዶ ህክምና እንደ ደረጃው አጥንቶቹ ተጎድተዋል አልተጎዱም፣ ታምቡሩ ብቻ ነው ወይ የተቀደደው ውስጠኛው የጆሮ ክፍል ድረስ ወይም አጥንትም ወደኋላ የጆሮ ወደኋለኛው ክፍል አጥንት የመቦርቦር ሊቦረቡር የሚችል ኮሊስቲያቶማ የሚባል አለ። እሱ በሽታ አለ ወይ የለሚለው ከተረጋገጠ በኋላ በምርመራ ቀዶ ጥገና ይደረጋል ማለት ነው፣ ለዚህ ስር ለሰደደው የጆሮ ኢንፌክሽን። የጆሮ መመርቀዝም ወይም ይሄ ኦታይትስ ሚዲያ የሚባለውን አስቀድመን መከላከል የምንችለው ቅድም የተወሰነ ሊያጋልጡ የሚችሉ ችግሮች ያልናቸውን መከላከል ያስፈልገናል። ለምሳሌ አንዲት እናት ጡት ብታጠባ የተቻለ የተወሰነ የጆሮ ኢንፌክሽንን የመከላከል እንትኑ ይጨምራል ማለት ነው ለአንድ ህፃን። ወይም ዴይኬር የሚያውሉ ሰዎች ካሉ ወይም በህፃናትን በብዛት በአንድ ቦታ እንዲኖሩ ወይም እንዲውሉ የሚያደርጉበት ሁኔታ ካለ ያንንም መቀነስ ያስፈልጋቸዋል። ይሄም የጉንፋን በሽታን ስለሚከላከል የተሻለ የጆሮ ኢንፌክሽን የመድረስ እድሉን ይቀንሳል ማለት ነው። ሌላኛው ክትባትን በአግባቡ ማስከተብ ይህም የጆሮ ኢንፌክሽንን የመከላከል እድሉን የሚቀንስ ይሆናል። ሌላኛው በቤት ውስጥ አንድ ሰው የሚያጨስ ከሆነ ሲጋራ የሚያጨስ ከሆነ ይህንን ሲጋራ ማጨሱን ማቆም ይኖርበታል ማለት ነው። ሌላው እንግዲህ የአየር ብክለት ያልነው ቤት ውስጥ ለምሳሌ የተወሰነ ጭስ የሚበዛበት አካባቢ ከሆነ ከእንደዛ አይነት ነገሮች በተቻለ መጠን ህፃናቶችን በብዛት ሊያጠቃ ስለሚችል መከላከል ያስፈልጋል ማለት ነው። ማንኛውም ሰው በተለምዶ አሁን ጆሮውን በጥጥም ይሁን ወይም በእስክሪብቶ ጫፍ ውስጥ የጆሮን ትቦ የመጎርጎር ወይም የመነካካት ጸባይ ያላቸው እንግዲህ ይሄ ጆሮ ኢንፌክሽን ሊያጋልጥ ስለሚችል እንደነዚህ አይነት ነገሮችን በአጠቃላይ ማስወገድ ያስፈልጋል። ማንኛውም ሰው የጆሮ ውስጠኛውን ክፍል ወይም በሚታጠብበት ጊዜ ልጠብም ብሎ ወይም በመኮርኮሪያ ነገር መነካካት ፈጽሞ የማይመከር ነገር ነው። ስለዚህ ማንኛውም ሰው ይሄንን ማስወገድ አለበት ማለት ነው። ሌላኛው እንግዲህ አንድ ሰው የጆሮ ህመም ከተከሰተበት ወይም የተወሰነ መስማት መጠኑ ከቀነሰ ወይም ህመም ከተሰማው አንዳንድ ምልክቶችን ቅድም ስንነጋገር ያያቸውን የተነጋገርንባቸውን ነገሮች ካየ በአጣዳፊ ወደ ጤና ባለሙያ ሄዶ የህክምና እርዳታ መጠየቅ ወይም መታየት ይኖርበታል ማለት ነው።